ሰርግሽን እንዳልቀር የታቦት ስም ጠርተሽ ግምጃና ጃንጥላ ስለት አትድርድሪ ራሴ ነኝ መጪ ራሴ ነኝ ቀሪ ሰርግ አትቅር ብለሽ ተይ አትጨቅጭቂኝ ይልቅ ተጠጊና መላውን ጠይቂኝ ለሄደ ለመጣው ከምትዬ አደራ ሰርግሽን እንዳልቀር አድርጊኝ ሙሽራ ከደረጀ በላይነ የእድሜ መንገድ የግጥም መድብል የተወሰደ የብዙ ነገር ምንጩ ዘረኝነት ነው አትግደል የሚለው ከትዕዛዛት አንዱ በምእመናን የሚጣሰው ዘረኝነት ሲኖር ነው እርም ያለመብላት ተፈጥሯዊ ህግ የሚታለፈው ዘረኝነት ሲሰፍን ነው አትዝረፍ የሚለው የህሊናን ደንብ የሚደመስሰው ጎሰኝነት ሲናኝ ነው አብሮ መኖር ዋጋ የሚያጣው በአንድ ቤተ መቅደስ መጸለይ የሚቀረው ገጀራ የሚነቀነቀው በዘረኝነት መታበይ ሲመጣ ነው የዚህ ሁሉ ፍንጩ እኛ ዘንድ እየታየ ነው እንዴት አንሰጋ እንሰጋለን እንጂ የእብድ ገላጋይ ቆንጨራ እያቀበለን አለመስጋት ተፈጥሯዊ አይደለም እንሰጋለን የዘር ዛር ሲያንዘረዝር እንዴት አንሰጋ እንሰጋለን እንጂ ካለማየው ገላጋይ መለያየት ሞት ነው የተቀነጨበ